በሀገር አቀፍ ደረጃ በመንግስትና በባለሀብቱ ርብርብ የቱሪዝም ዘርፉን ለማነቃቃት የተለያዩ ተግባራት እየተከናወኑ ይገኛሉ። የዚህ አንድ አካል የሆነውና በቢሾፍቱ ከተማ ንብረትነቱ የአቶ ሸዋ ክንፉ የሆነው ባለ አምስት ኮከብ ኖራ ሪዞርት በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተመርቆ ስራ ጀምሯል። ለምረቃ የበቃው ሪዞርት 750 ሚሊዮን ብር ወጪ የተደረገበትና ለ250 ዜጎች የስራ እድል የፈጠረ መሆኑን የገለጹት የሪዞርቱ ባለቤትና ስራ አስኪያጅ አቶ ሸዋ ክንፉ ለዚህም ስኬት ድጋፍ ላደረጉ አካላት ምስጋና አቅርበዋል። 5000 ካሬ ሜትር ላይ ያረፈ ወደ 750 ሚሊዮን ብር ካፒታል የተሰራ ሪዞርት ነው። እንግዲህ ይሄን ሪዞርት ለመጨረስ በጣም የተለያዩ አካላት ረድቶናል። መጀመሪያ ግን ከሁሉም በላይ ፈጣሪያችንን በጣም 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 አርጎ እዚህ በቃ ስለረዳኝ በጣም ለማመስገን ፈልጋለሁ። ከሱ በመቀጠል የኦሮሚያ ብሔራዊ ክልላዊ መንግስት አቶ ሽመልስ፣ የቢሾፍቱ ከተማ አስተዳደር ሁሉንም እጅግ አድርጌ አመሰግናለሁ። የቱሪዝም ዘርፉን ለማነቃቃት በመንግስት በኩል በርካታ ተግባራት እየተከናወኑ መሆኑን ያነሱት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከግሉ ዘርፍ ጋር በመሆን በተለይ ቢሾፍቱን የቱሪስት ማዕከል ለማድረግ የተሰሩ ስራዎች ውጤት እያመጡ መሆኑን ለምረቃ የበቃው የኖራ ሪዞርት ማሳያ ስለመሆኑም አንስተዋል። ኤርፖርቲን ጉድቻ አፍሪካ አስ መጋለም ሾፍት ጌሰት ከሚጃረሙ በአፍሪካ ትልቁ አውሮፕላን ማረፊያ በቢሾፍቱ ለመገንባት ቅድመ ዝግጅት እየተጠናቀቀ ነው። ወደፊት ከተለያዩ አካባቢዎች የሚመጡ ጎብኚዎች ቢሾፍቱን የመዝናኛ ማዕከል እንዲያደርጓት የተለያዩ ተግባራት እያከናወንን እንገኛለን። ይህንንም ለማሳካት ባለሀብቶች ትልልቅ ሆቴሎች፣ ሪዞርቶችና የመዝናኛ ስፍራዎች እንዲገነቡ ምቹ ሁኔታን ፈጥረን ወደ ሥራ በመግባታችን ውጤቶችን እያየን ነው። ለዚህ ደግሞ በአቶ ሸዋ ክንፉ ተገንብቶ ለምረቃ የበቃው ኖራ ሪዞርት ምስክር ነው። ቱሪዝም ኢኮኖሚውን እያገዘ መሆኑን በተግባር እያየን ያሉት ፕሬዚዳንቱ ከዚህ በበለጠ ስኬታማ ለማድረግና ከዘርፉ ገቢ ለማግኘት ሁሉም ኃላፊነቱን እንዲወጣም ጥሪ አቅርበዋል። የቱሪዝም ዘርፉ ኢኮኖሚውን በተገቢው ሁኔታ እያገዘ መሆኑን በተግባር እያየን ነው። በኦሮሚያ ውስጥም እየተከናወኑ ያሉ ተግባራት ተጠናክረው በመቀጠላቸው በዘርፉ ውጤት እንደምናመጣ እርግጠኛ ነኝ። ስለዚህ መንግስት ከሚያደርገው ጥረት ጎን ባለሀብቱና ሁሉም አካላት ኃላፊነታችሁን እንድትወጡ ጥሪ አቀርባለሁ። የኖራ ሪዞርት የግንባታ ጥሬ እቃዎች በሀገር ውስጥ ምርትና በኢትዮጵያውያን ባለሙያዎች ብቻ የተከናወነ መሆኑ ልዩ የሚያደርገው እንደሆነ የተገለጸ ሲሆን በመርሃ ግብሩ ላይ የተለያዩ የመንግስት የስራ ኃላፊዎች እንዲሁም ታዋቂ ግለሰቦች ተገኝተዋል።